ከ1990 ጀምሮ እስከዚህን ጊዜ ድረስ ቄራውና ጅቦች ያው እንዳሉ ናቸው ከሰውን ከማበረሰቡ ጋራ ያው ተላምዶ ነው እየኖረ ያለው ሲቀጥል ጅቦቹ ከእንስሳቱ ከአካባቢው ከማበረሰቡም ሆነ ከማበረሰቦቹ ንብረት ከሆኑት እንስሳቶች ጋራ ምንም አይነት ጥፋትም ሆነ የሆነ መተናኮል ነገር ያደረጉት ነገር እስከዚህን ጊዜ ድረስ የለም ሲቀጥል ዞኑም ሆነ ከተማችን ጅቦቹን የተከለለ ቦታ ላይ አድርጎ ከእንስሳትና ከማህበረሰቡ ንክኪ በተገለለ ቦታ አድርጎ የተሰራ ስራ ባይኖርም ጅቦቹ ግን በዚህ 5 አመት ከዚህ 5 አመት ወደዚህ ካላቸው የረጅም ጊዜ ቆይታ የተነሳ ከመላመዳቸው ከእጃችን መተው የሚወስዱ ሆነዋል አሁን ጅቦቹ ከመላመዳቸው የተነሳ በዚህ ሰዓት እስከዚህ ሰዓት አሁን በሀገራችን ደረጃ ሀረር ላይ አለ ይባላል ከሱ ለየት የሚያደርገው ይሄንን በጧት ከረፈደ በኋላ በዚህ ሰዓት ከሰው ጋራ አብሮ ከጅቡ ከውሾችም ጋራ ያለምንም መንጫጫትና በመግባባት መልኩ አብረው እየበሉ በዚህ መልኩ ነው እየተሮረ ያለው ናይ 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 እንደምትመለከቱት ስልጥቅበት ከተማ ውስጥ ሰዎች እነዚህ ጅቦችን ለማዳድርገው በቀራው አካባቢ ስጋ ይሰጣቸዋል እንግዲህ ጅቦቹ እንደምትመለከቱት ከአሞራዎች ከውሾች ጋር ምንም አይነት ጸበላቸው የተሰጣቸውን ስጋ በልተው በአግባቡ እንደሚሰጣቸው እየጠበቁ ወደ ጫካቸው ይሄዳሉ እስቲ እኔም እንግዲህ ለጅቦቹ ስጋ ለመስጠት ተዘጋጅቻለሁ ማትፈራኝ ከሆነ ለሷ ለመስጠት ሞክራለሁ ለበስ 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 ለአመታት ለጅቦቹ ስጋ የተላዩ ተረፈ ምርት የሚሰጡ ሰዎች እንደሚገልጹት እኔ ድምጼም ልብሴም ሽታዬም ተቀይሮባቸዋል ለኔ ሲሆን እሺ አይሉም ለነሱ ሲሆን ግን በአግባቡ እንደሚቀበሉና እንደሚበሉ ነው ማየት የቻልኩት ነይ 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 ሂድ ስጋ ሂድ ሂድ ስጋ ጅቦች መጀመሪያ እንትን ስናላመዳቸው ወደ 4 ጅቦችን እንዲሽ ነበሩ እነሱን እንትን ይያል ያለማመድናቸው እንትና እነዚህ ተዋልደው እርስ በርስ እንትን ይያሉ ናቸው ሌላ አዲስ የመጣ ጅብ የለም እነዚህ ሁሉ መታያቸው ማለት ነው ከዛም በኋላኛ ጅቦችን እንደውም ለሊት አካባቢ ከብቶች ሲያመልጡን አንዳንዴ ኃይለኛ ከብቶች ለማምለጥ እንትን ይላሉ እነሱን ራስ ይመለስ እንትና ያላቸው ጅቦቹ ማለት ነው አሁን አንዳንድ ጅብ ለመብላት ነው የሚሮጡ እነዚህ ግን ከብቶችን ከበው ለኛ ለማቆም የሚታገሉ ጅቦች ነበሩ የዛኔ ማለት ነው አሁንም አሉ እነዚያ ጅቦች አሁን ከጃችን የሚወስዱት እዚህ ውስጥ የለመዱ ከዛም በኋላ ተዋልደው ሌላ አዲስ ጅብ አይደለም እነዚህ እንዳለ እንትን ያሉት ማለት ነው ሁላቸውም እዚህ የነበሩ እዚህ ያደጉ ናቸው ስንገባ ራሱ ግቢውን እንዳለ እነሱ እንደ ዘበኛ እንደ አሁን ጠበቃ ሰራተኛ ነኝ ከገባው 2002 ላይ ነው እዚህ የገባሁት 2002 እዚህ ገባው ከዛም በኋላ እዚህ አካባቢ ነዋሪ ነኝ ከዛም በኋላ ከ5 አመት በኋላ ነው እነዚህ ጅቦች መላመድ የጀመሩት ከኛ ጋር ማለት ነው 5 አመት ከዛም በኋላ እየለመዱ መጡ ስታላምደው መላመድ የሚችል እንስሳ መሆኑን ነው የተረዳነው ሲቀጥል ደግሞ ጅቦች እስከዚህን ጊዜ ድረስ ከቄራው አካባቢ ከሚኖሩ ማህበረሰቦችም ሆነ ከንብረቶቻቸው ከእንስሳቶች ጋራ ምንም አይነት ጥፋት ያደረሱት መተናኮል የለም እስከዚህን ጊዜ ድረስ እና በሰላም ነው ጊዜያቸውን ሰዓታቸውን ጠብቀው በተለይ በሳምንቱ ባለው ሮብ የገበያ ቀን ሐሙስ የገበያ ቀን ነው ሮብ ማታ የሚመጡት ጅቦች መጠንና የሌላ ቀን የሚመጡት ጅቦች መጠን ብዛቱ በጣም የተለየ ነው ሮብ ቀን ለሐሙስ ማንጊያ በብዛት ምግብ ቤቶች ስለሚገቡ የሚመገቡትን ነገር በብዛት ስለሚያገኙ ጅቦችም ቁጥራቸው በዛው መጠን በጥፍ ይጨምራል አርፍደው ነው የሚሄዱት ከዛ ውጪ ሌላው እንስሳትን ሆነ የአካባቢው ማህበረሰብ ጅቦች የተተናኮሉት እስከዚህን ጊዜ ድረስ የተተናኮሉት ነገር የለም ትውውቃችን ከጠረናችን ጀምሮ ያውቋቸዋል የቄራውን ሰራተኞችና የቄራውን ባለሙያዎች ሁላቸውንም ለይተው ያውቃሉ አዲስ ሰው ሲመጣ ሁላቸውም ይገለላሉ ከዛ ሰው ውጪ አይቀበሉም ስጋ ይደናገጣሉ ያው የአካባቢውን የግቢውን ሰራተኞች ግን በበለጠ ተላምደው ስንገባ ሁሉ
መንገዱ ሁሉ አይለቁልንም እዛው ዝም ብለው ተኝተው ልክ እንደ አንድ ቤተሰብ አባል ሆነን ነው ተጋፍተን እንገባለን እኛም እነሱን በማይታችን አንደነግጥም እነሱም እኛም በማይታቸው አይደናበሩ ተጋፍተን ነው ምንገባው ተላምደናል ማለት ይችላል ምን ጠራቸው ጅቦች አሉ አሁን እዚህ ያደጉ ጅቦች አሁን ሲጠራቸው ከሰማችሁ እኒ የሚባለው ጅብ ውስጥ ነው ያደገው እንደውም የሆነ ሰዓት በሰንሰለት ሁሉ አስረረው ነበር አቅሙ ያደገ ሲመጣ ለያይለናል በሚል ስጋት ነው የፈታነው ደበስ የሚባለው እዚህ ያደገ ነው እዚህ ያደጉ ጅቦች ከጃችን ነው መተው እየወሰዱ ያሉት ቅበት ከተማ ከአዲስ አበባ 150 አካባቢ ኪሎ ሜትር ነው የሚርቀው ስልጤ ዞን ስልጤ ወረዳ ቅበት ከተማ 02 ቀበሌ ውስጥ የሚገኝ በማዘጋጃ ቤት የሚተዳደር ቄራ ነው አካባቢው እዛው ቄራ ላይ ነው የሚገኘው ከተማ ውስጥ ገብተው 02 ያለው ቄራ ከተባለ ማንንም ሰው ያሳያል እዛ ነው የሚገኘው እዛ ዙሪያ ነው ያለው እዛ አካባቢ መቶ ማየት ይቻላል ለየት ያለ ባህሪያቸው ከውሻ ጋር በአንድ ሳህን የመብላት ያህል ነው ተቃርበው እየተጓተቱ የሚበሉት ከውሻ ጋር ተላምዶ ከእጃችን ሲወስድ ለእኛ አይደለም ለማንኛውም የሰው ልጅ አዲስ ባህሪ ነው ከጅቦች ውጪ ከጅቦች የሚታየው ውሻ ጅብን ሲያባርር ሌላ ደግሞ ሰውን ሲሸሽ ነው የምናውቀው ይሄ ግን ለየት ያለ የሚያደርገው ከሰው ያውም በቀን በዚህ ሰዓት በጠዋት ያረሩ በማታ ነው እሱም ሰው ተደብቆ ምናምን ነው ይሄ ግን ሰው ቆሞ በጧት በዚህ በረፋድ ሰዓት ከእጃችን እየወሰደ ከውሻ ጋር በአንድ በኩል እየተጓተተ በፍቅር ነው የሚበላው ለየት የሚያደርጋቸው ነገር ይሄ ነው ቄራውን ከዘጋን በኋላ ነው የሚገቡት ቄራውን ስንዘጋ አንድም ጅብ አይኖርም ወደ አካባቢያችን ይገባል ቄራው ግን እስከሚዘጋ ድረስ እየተንጠባጠው ማለት ብዙም እንትን አይገቡም ጅቦቹ ቄራውን ስንዘጋ እኛም ወደ ቤታቸው የሚሄዱት ሲሄዱም ግን አንድም ሰው ማይነኩም ጅቦቹ አሁን የምታዩት የአካባቢ እንዳለ ህጻናት አሉ ቤት ሰዎች አሉ ቤታቸውን ሳይዘጉ ምናምንት የሚሉ አሉ እና ያው ልጆቻቸውን ምንም ነገር ሚነካም ጅቤልስካው ምንም ያደረሰብን ነገር የለም እነሱም እኛ ቄራውን ስንዘጋው ገብተው ወደ እንትናቸው ይገባሉ የሚገቡትም እዚህ ቅርብ ነው እዚህ አካባቢ ነው የሚያገኙት ከሌላ ቦታ ከዝዋይ ከአዲስ አበባ ምናምን ለለቅሶና ለሰርግ የሚመጡ አሉ እነሱ ጅቦችን ለማየት ለሊት ለሊት ይመጣሉ እዚህ ጅብ የአካባቢ ሰው ብዙም እንትን የለም አሁን ከሌላ ቦታ የሚመጣ ሰው ለለክሱ የሚመጣና ያው ለሰርግ የሚመጣ ሰው አለ እንግዶች ጅቦችን ለማየት ለሊት ለሊት መተው የመጉኘትና የማየት ነገር አለ ከዚህ ከተሚ ወደዛብ ያደርጉ ብዙ ስራ አጣ እነሱ አሁን እዚህ አካባቢ የሆነ እንትን ተደርጎ ማለት ነው ሻይ ቡና እንኳን አድርጎ ያን እነዚህን ጅቦችን ለማየት የሚመጡ ሰዎች ያንን እንትን አድርጎ ግዛ ተደርጎ እንትን ቢደረግ ቦታውን ከልሎ የቱሪዝም ቦታ ቢደረግ እና የተደራጁ ወጣቶች በቱሪዝም መልክ ለራሳቸውም ህይወታቸውን የሚለውጡበት የገቢ ምንጭ አግኝተው ተጠቃሚ የሚሆኑበትና ብሉም ከተማችን ከቱሪዝም መስህቦች ገቢ ምናገኝበትን መንገድ በክልሉም ሆነ በሚመለከተው አካል በኩል ድጋፍ ተደርጎለት ቢሰራ ነው ምንለው በቀጣይ ዞኑም ሆነ ክልሉ የሚደግፈን ነገር ከሆነ አካባቢውን ከእንስሳትና ከሰው ንክኪ እንትን ተብሎ ተጠብቆ ዙሪያው በአጥር ተጠብቆ አካባቢው ላይ ያሉ ወጣቶችም ሆነ እናቶች አባቶች አሁን ስራ አጥ ሰዎች አሉ ቢያንስ ቆሎ በማዞር ለሚመጡ ቱሪዝሞች ካርድ በመሸጥ ገቢያቸውን የሚያሻሽሉበት ሲቀጥል ደግሞ ወጣቶች በቱሪዝም መልክ ተደራጅተው ገቢ የሚያገኙበት ህይወታቸውን የሚለውጡበት መንገድ ቢመቻች እንላለን።